سلام لنانتي ونكدوسان بيالا شبت بوتا يجيتاشن يا يسوس كريستوس سجانا سلام يبزالا شو زابير ممسل بميلرس بتكتاتاي يتمارني على نون تمرت زاري من كتلالن بلفو تمرتاشن زابيرن يممسل فايدا ومندنو وينم يونتن يامن فسعينت فايدا تكاميتا ومندنو بميل يا ين يا لنو بلفو تمرتاشن يا نسانو يمان وغن مهوناتشن يا سايا لبلن يا نجر وغناتشن ميناتشن اندنلي يميادر جندرنو زابيرن يمسلن بهدن كتر يتلينو من المدر ممسا سالون يات اراوال دبلك النتون يات اراوال سلازي وغناتشن من نسعي بات مانجرنو بيرن بات وطابنو زابيرن ممسلن سنجلت يمان وغن اندهون سواتش يردان ودعو يغن يتال يان نگر دقمو من ناسا يو بنورونو بيوتنو استاساسا باچن لي قلت باچو بميچلو منگروچ بمولو بمن ناگر بتنا بمن نور بت بمن ملالس بت جيزينو بتالي كريستنان كريستنا يميادر غو نگرو مللسنو انوانوارنو انوانوار يلي لبت كريستنا يرسو وغن اندالونن يمياسا ي منگدي هون عالمالت የሁል ጊዜ የትምርታችን መነሻ ክፍል የሆነውን አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7ን አነብና ጌታ እንዲያስተምረን ጸልየን የዛሬውን ደግሞ ሐሳብ እንማራለን። ነገር ግን ለዚህ ዓለም ከመመች ያሮጊቶች ሴቶች ጫዋታ ከመመስለው ተረትራቅ እግዚአብሔርን ለመምሰል ግን ራስህን አስለምድ ይላል። ጌታ እንዲያስተምረን እንጸልይ። አባቶይ በጌታችን በኢየሱስ ክርስቶስ ስም እናመሰግናለን የሁነትን በዛት ለትገልጥልን አንተ ዛሬ ማስተማሪያችን ስለሆንክ ከፍ እናደርጋለን እንፈቅድልሃለን አስተምረን ልባችንን በፊትና አስገዛለን የሁነትን ቃል መግበን አገራችንን ኢትዮጵያን በሰላም በበረከት በእረፍት ሙላት የሰላም ምድር የበረከት ምድር አድርጋት ኤርትራን በሰላም በበረከት በሰላም ሙላት ጌታ ሆይ እስራኤልን አስባት በጥበቃ በበረከት እግዚአብሔር ሆይ በሰላም ባርካት አይኗን ክፈት ወነተኛውን መስይታይ ዘንድ እግዚአብሔር ሆይ ክርስቶስ እሱ ወነተኛው መዳህነት እንደሆነ ይገባት ዘንድ እስራኤልን አይኗን ክፈት በጌታችን በኢየሱስ ስም ጸልይን አስተምረን አሜን እግዚአብሔርን የመምሰል ፋይዳው ምንድነው ወይንም ፋይዳውን መረዳት በሚል ሐሳብ ባለፈው ሳምንት ያነሳነው ነገር አለ በመግቢያ ላይ እንደተናገርኩት እሱም በተግባራዊ ምልልሳችን እግዚአብሔርን سنመስል የማን ወገን እንደሆነን የሚታይበት መስክ ነው የሚታይበት መድረክ ነው ከፍ ያለ ነገር ነው ያ ነገር ይታያል ደግሞ መሆነት ነው ሰው የሚታየው ህይወቱ ነው ቀድሚያ ኑሮው ነው ቀድሚያ ክርስትና ኑሮህን ነው የሚፈልገው ህይወትህን ነው የሚፈልገው ምልልሳችን ነው የሚፈልገው ዛሬ ምን እናነሳው ሐሳብ ዓለምን በክርስቶስ ትምርት የምን ማርከበት ኃይልን ይሰጣናል እግዚአብሔርን የመምሰል ፋይዳው ዓለምን በክርስቶስ ትምርት ለመማረክ ኃይልን ይሰጣናል ቤተክርስቲያን በመንፈስ ቅዱስ ኃይል መዝመቷ ብቻ ሳይሆን የህይወቱ ኃይል ያስፈልጋታል ይሄ ተግባራዊ ክርስትና ነው የማስተምረው ተግባራዊ ክርስትናን ወይንም ክርስትናን አውርዶ መኖር ክርስትናን በመድራዊ ኑሯችን ውስጥ አስርጾ መግለጥ ቤተክርስቲያን ደርሰ መምጣት ደቀ መዝሙር አያሰኝህም ደቀ መዝሙርነት ቤተክርስቲያን መጥቶ በመሄድ አይደለም ደቀ መዝሙርነት በማገልገል ውስጥ አይደለም ያለው ይሄ ለሁላችንም የተገለጠ ነው ደቀ መዝሙርነት ተከታታይ የስድስት ወር የደቀ መዝሙር ስልጣና ወሰድኩ በሚለው ውስጥ አይደለም ያለው ስድስት ወር ወሰድክ ምን እየገለጥክ ነው በስድስት ወር ውስጥ ምን ያገሳህ ነው ምን ይበልተ ምን አገሳህ አያችሁ አሁን መማሩ አይደለም አንዳንድ ሰዎች ሰባት ቀን አለ 14ም 15ም አስተማሪ አስተምራቸው የነዚህኞቹ ትንሽ ይጨንቃል አይደል በጣም ይጨንቃል አንዳንድ ሰው እገሌም ጋራ ሲ በቃ
ምንም እንደማያቅታውታላችሁ በክርስትና ውስጥ በጣም ብዙ አስተማሪዎች ጋር የምትንከራተቱ ሰዎች ብዙ አስተማሪና ብዙ የትምህርት አይነት እንጂ እውነትን አታውቋት እውነት በመዞር ብዛት ውስጥ የሚሰበሰብ ነገር አይደለም እውነት በመቀመጥ በመረጋጋት በትክክለኛ ትምህርትና ጎዳና ላይ ከሚያስተምራችሁ መምህር ጋራ በመቆራኘት የምትገበዩት ነገር ነው የምታገኙት ነገር ስለዚህ ለማደግ ብለን በጣም ብዙ ቦታ ምን ይሄድ መቼም በጣም ነው ብዙ ነገር የምንታዘብበት ዘመን ነው ስለዚህ በክርስትና ህይወት ውስጥ የመንፈስ ቅዱስ ኃይል እጥረት እየታየብን የሚገርማችሁ ነገር ሰው በመንፈስ ቅዱስ ያልተሞሉ ምህመናን አዳራሽ ሞልተው ወርሳሎ ከተማን እገለብጣሎ ከተማን ይላሉ በምሮ ምትገለብጡት ለምሮ ምንገለብጠው ከተማው እንዴት ነው ምንገለብጠው ከተማው በምን በቁጥር ካንተ በላይ የሚበልጥ ቁጥር ውጭ አለ አሁን ሰሞኑን ኢትዮጵያ ውስጥ አንድ በተደጋጋሚ ምን ሰማው ነገር አለ ይሄና 1 ሚሊዮን ጴንጤ ነን ይሄና 1 ሚሊዮን አማኞች ነን ሰው ምን ይጠበስልን ምን ይጠበስ ያውል እህል መሆንን በመብዛት ስለ የክርስቶስን ህይወት በመብዛት ገለጠ እህል መሆንን አለበለዚያ ግን ጆንያ መሙላት አሻሮም ጆንያ ይሞላል ወቅ ቁጥራን አትንገር እስራኤልም ብዙ ነበር በመድረ በዳ ነው የቀረው በቁጥር አትመኩ ይሄና 1 ሚሊዮን እና ምን በዚህ ሁሉ ክርስቶስ ይታያል በዚህ ሁሉ ክርስቶስ ይሰበካል በዚህ ሁሉ ክርስቶስ ነው እየተወራ ያለው ቁጥር በራሱ ለእግዚአብሔር መንግስት ተጠብ የሚያረጋው ነገር ያለው የእግዚአብሔር መንግስት በሞቱና ራሳቸውን እለትለት ነፍሳቸውን አሳልፎ በሰጡ ሰዎች የሚንጸባረቅ ብርሃን ነው የእግዚአብሔር መንግስት ቃል ዳር ለእግዚአብሔር መንግስት ለማለት ነው ለማንኛውም አዋቂ ሄነ አወቁ ሄነ በተለይ ቅዱሳኖች በጣም ማወቅ አለብን ይሄንን እንጂ ይሄንን በጣም ማወቅ አለብን ስለዚህ የእግዚአብሔር መንግስት የመንፈስ ቅዱስ ኃይል ብቻ ሳይሆን የህይወቱን ኃይል ያዘ መሆን አለበት የእግዚአብሔር መንግስት ዜጎች በወጡበት ቦታ ድልነሽነቱ አሸናፊነቱ ስኬት የሚባለው ወንጌል ግቡን ሲመታ ነው በህይወት በኩል እግዚአብሔርን መምሰል በመድር ላይ ያስፈልገበት ዓላማው ምንድነው? ጦርነት እንዳይኖር ነው? ሰው እንዳይጋጭ ነው? በሰላም ወተን በሰላም ገብተን በቃ በሰላም በልተን በሰላም ወልደን ተዋልደን ተባስተን ብዙ ተባዙ ተፈጽሞ ምናምን በመድር ላይ ልትኖር ነው? እንዳይመስል ለሱ በአለም ያሉት ይበቁናል። አየህ ግጭት እንዴት ማስወገድ እንደሚችል እንዴ መጽሐፍ በየቂያሱ ይሸጥ ይላል። በመድር ላይ የምትኖረው በቃ የተረጋጋ ዓለምን ለመፍጠር አይደለም አንተ በመድር ላይ እናንተ የምንኖረው ለምንም አይደለም የክርስቶስን ህይወት እግዚአብሔርን በመምሰል ጎዳና በመግለጥ ዓለምን ወደ ክርስቶስ ለመጥራት ዘርነ ጌታ ጸባዖት ዘርን ባያስቀርልን ኢሳይያስ እንዳለ እንደ ሰዶምና እንደ ጎመራ በጠፋን ነበር እንዳለ እግዚአብሔር ጠፊው ዓለም ጨርሶ እንዳይጠፋ ክርስቶስን ከላከ በኋላ ክርስቶስ ወደ አባቱ እቅፍ ሲሰበሰብ ሲሄድ ቤተክርስቲያን በመድር ላይ እሱን ያሳየች ያንን ህይወት እንድትገልጥ ተቀምጣለች በመድር ላይ እኔና አንተ አንቺ የተቀመጥነው ክርስቶስን ለማሳየት ነው ፔሬድ አራት ነጥብ ክርስቶስ የማይገለጥበት ከሆነ ሰዎችን ወደ ክርስቶስ ለማምጣት ኃይል ያንሰናል ማለት ልጆች የሚወለዱበት ጊዜ ደርሷል ይላል መጽሐፍ ቅዱስ ለመወለድ ግን ኃይል የለም ይላል ጌታ ኢየሱስ ክርስቶስ አዝመራው እንደነጣ መከሩን ይውት አለ በቃ ተዘጋጅቷል ሁሉ ነገር አለ አሁን ሁሉ ነገር ሬዲ ነው ግን ለመውለድ ቤተክርስቲያን እንድትወልድ ካስፈለገ ኃይል ያስፈልጋታል ያም የህይወቱ ኃይል ነው ህይወቱ በቤተክርስቲያን ህይወቱ በቅዱሳን ህይወቱ በእያንዳንዳችን ኑሮ ውስጥ መገለጥ አለበት ህይወቱ ባልተገለጠበት ሁኔታ ቤተክርስቲያን አስገራሚ የትምህርት መገለጥ ያለች ብታስተምር ጠብ የሚል ነገር የለም በአለም ላይ እኛው በእኛው አዳራሽ ውስጥ ላብ እየጠረግን ተንጫጭተን እናልቃታለን እንጂ
عند من قرقرة أستجبته ندمي فلك ألق باك إله الزاو سنفلك ألق ولن النادريون على نجي ودوتش كبميل نجاري لهم لمن وتشون متشن فو بتمرته النابا نروحناو يجزي أبرز بالسماي تمرته نروك عليناو دابيلوس مي أستمران دابيلوس مي أتكسان عالمين يمن معرك بتن هايلي ساتنار وانجلاتشن بهايل نو بمن هايل بسبكات هايل بمن فسك دوس هايل كزاس بكريستوس يهيوتو هايل هيوتو كو غجينو هيوتو كو اشنافينو هيوتو كو برتونو هيوتو كو يماركال هيوتو كو نو يميطراو بزو سوتش كو يا امانيو هيوت ايتاو نو يمطوت اهون دمو بزو سوتش كشرچ ييهدو يالوت يا امانيوچن هيوت ايتاو هيوت ايتاو متو አንዳንዶችስ ህይወት አተው ሄዱ እግዚአብሔርን የመምሰል ትምህርት በእግዚአብሔር ቤት ውስጥ መሰጠት ያለበት ሰዎች ፍሬው ደረሰ ፍሬው ጎመራ ያልነው ነገር እየረገፈ ሰዎች ወደ ዓለም ጭምር እንዳሄዱ ያልበሰሉቱን እንዳናጠፋ እግዚአብሔርን በመምሰል መመላለስ አለበት እግዚአብሔርን በመምሰል ባልተመላለስሽበት ነገር ለምታጠፊው ጥፋት ለምታጠፋው ጥፋት ለምናጠፋው ጥፋት ተጠያቂዎችም ነን ስለዚህ عالمين اندن كونن تصنون اندن فطر شيوتو ياسفندنا تمرتو غلبتهنيا هونو تصنون دي فطر شيوتو ياسفندنا بيتروس بملكتو مندنو ميلان اسكي بيتروس يميناغرون نغر انسماو اندزي لنار ሁለተኛ بيتروس ምዕራፍ 3 11 እና 12 يهولو انغدي يميقلط كهونه ايه يالو يميطفا يميالف كهونه የእግዚአብሔርን ቃል መምጣት እየጠበቃችሁ ማራናታ ይያላችሁ እያስቸኮላችሁ በምን በወንጌል የክርስቶስን መምጣት ምናስቸኩለው በነገራችን ላይ በጾም በጸሎት አይደለም በርዘክተን ና ና ና በሚል ጮህት ኢየሱስ አይመጣም ኢየሱስ ክርስቶስ ለሰዎች መዳን እንደሚዘገይ መጽሐፍ ቅዱስ ይነግረናል ስለዚህ ያስቸኮላችሁ ማለት ወንጌልን እየሰበካችሁ ለጠፊው ዓለም ወንጌልን እያበሰራችሁ ከዛስ በቅዱስ ኑሮ እግዚአብሔርንም በመምሰል እንደምን ልትሆኑ ይገባችኋል ያስቸኮላችሁ ወንጌልን እየሰበካችሁ እየጠበቃችሁ መምጣቱን ያስቸኮላችሁ ወንጌልን እየሰራችሁ ከዛስ በቅዱስ ኑሮ እግዚአብሔርንም በመምሰል እንዴት ልትሆኑ ይገባችኋል ስለዚህ አቀን ሰማያት ተቃጥለው ይቀልጣሉ የሰማያት ፍጥረት በትልቅ ትኩሳት ያልፋል አያችሁ በቅዱስ ኑሮ እግዚአብሔርንም በመምሰል መኖር አለባችሁ ሁሉ ነገር ያልፋል ሁሉ ነገር ያልቃል ግን የክርስቶስን ወንጌል የክርስቶስን ትምህርት ድል ነስቶ ተጽኖ ፈጥሮ የክርስቶስ ትምህርት በአለም ላይ ተጽኖ የሚፈጥር ሆኖ እንዲወጣ ካስፈለገ በኤዲት የተቀነባበሩ በጣም እንትኑ የሆኑ ነገሮች አይደለም የሚያስፈልጉን እዮታችንን ኤዲት እናድርግ ኮሬክት እናድርግ ኑሯችንን መልልሳችን ላይ አያችሁ መልልሳችን ላይ የማረሚያ የማስተካከያ አካሄዶችን በማድረግ ህይወታችንን ለትምርታችን ተጽኖ ፈጣሪ አርገን እናቀርበው በአለም ትምርታችን ተጽኖ እንዲፈጥር ወንጌላችን ተጽኖ እንዲፈጥር ሰዎችም ወደ ከአለም ወደ ክርስቶስ መንግስት እንዲመጡ ያደርገናል እግዚአብሔርን መምሰል ይሄው በቅዱስ ህይወት እየኖራችሁ እግዚአብሔርን በመምሰል እየተመላለሳችሁ ቅዱስ ኑሮ እግዚአብሔርን የመምሰል ህይወት ይጠበቅብናል ታዲያ የመጀመሪያው ቤተ ክርስቲያን በትምርታችሁ ዓለምን ሞላችሁ ተብለው የተከሰሱበት ምክንያቱ ትምርት ብቻ አይደለም እለተለት በመቅደስ ያገኙዋቸዋል እለተለት በመቅደስ ያገኙዋቸዋል እንዳንረሳ የህይወት ምልልሳቸውንም ያቁታል ያዩዋቸዋል የነጠረ ነው የሚታይ ነው የክርስቶስ ትምህርት በማያምኑት ዘንድ ተጽኖን መፍጠር የሚችልበት ኃይል ደቀ መዛሙርቱ ጋራ የነበረው ኑሮ ነው ደቀ መዛሙርቱ ጋራ የነበረው ኑሮ የክርስቶስ ትምህርት በድል ነሽነት እንዲወጣ ተጽኖን እንዲፈጠር የማያምኑ ሰዎችን
ወደ ወንጌል እንዲመጡ ተጽኖ የፈጠረባቸው ምክንያቱም ነው ሲባል የወንጌል ሰብከቱ ብቻ ሳይሆን የወንጌል ኑሮውም ነው። የወንጌል ኑሮ የሌላቸው የወንጌል ሰባኪያን አሁን እጅግ እየበዙ ስለመጡ ሰብከታችን ቀሏል። ሰብከታችን ቀሏል። የክርስቶስ ትምህርት በዓለም ተጽኖ የሚፈጠረው የክርስቶስን ኑሮ በሚኖሩ ደቀ መዛሙርት በኩል ነው። የክርስቶስ ኑሮን የማይኖሩ የክርስቶስን ትምህርት የሚያስተምሩ ሰዎች የክርስቶስ ወገን አይደሉም። የክርስቶስ ወገን የሆኑት በዓለም ያለውን ሕይወት የሚያሸንፉት የክርስቶስም ትምህርት በዓለም ተጽኖ የሚፈጠርበት መንገዱ አካሄዱ እንዴት ነው ብለን سنጠብቅ የክርስቶስ ትምህርት ሲደመር የክርስቶስ ሕይወት ይሆናል በዓለም ላይ ተጽኖውን መፍጠር ይሆናል። አለበለዚያ ዓለምን በክርስቶስ ትምህርት መማረክ አንችልም። ዓለም እኮ የጎደላት ንግግር አይደለም። ዓለም እኮ እንዳውም አሁን አንቂ ምናምን የሚባሉ አሉ። ንቁ መጽሐፍ ቅዱስ ስለመንቃት ይናገራል። በጽድቅ ንቁ ይላል። እዛ አንቂ የሚባሉቱ ያልነቁበት የዘላለም ነገር ይያለ ትውልዳቸውን ግን ለማንቃት በኃይል ነው የሚሰሩት። ብዙ ነው የሚሰሩት። ንግግር እዛ አልጠፋም ማለት ይሄ ነው። በየጊዜው የንግግርን አቅም የማሳደግ ትምህርቶች ምናምኖች ይሰጣሉ። ክርስትና ምላስ ላይ ያለ ነገር አይደለም። ክርስትና ሕይወት ነው የሚወጣ ነው። አያችሁ ሕይወቱ የላቸውም ንግግሩ ሊኖራቸው ይችላል። አሁን ደግሞ ወደ ወንጌል ስንመጣ ወንጌል ንግግር ሳይሆን ሕይወትን ነው የሚያስቀድመው። ሕይወትን ያላመጣ ሕይወትን ያለወጠ የክርስቶስ ትምህርት በዓለም ተጽኖ መፍጠር የሚችለው በዓለም መማረክ የሚችለው በሕይወት ብቻ ነው። ሕይወቱ ከሌለ አትንቀሽቀሽ አርፈቁጭ በል። ለውጠኝ ለውጠኝ እየዘመርክ በርዘክተ ተቀመጥ። ሕይወት በሌለበት ኢየሱስን ካልሰበኩ ብለ ኢየሱስን አታሰድብ። ሕይወት የለህም አርፈቁጭ በል በቃ እስክትለወጥ ነገርን እስክታሻሽል። እነሱን ይመስላል ምልልስ ምን ተመክራቸዋል ታዲያ ከነሱ አንዱ ነህ። ካልሰበኩ አትበል። አጉል መንፈሳዊ አትሁን። በቃ መዝሙር ምናምን አንጎራጉረ ክርስቶስን ለመስበክ አትሞክር። ዓለማዊነት በውስጥ እስካለ ድረስ ዓለማዊነትን እስክታስወግድ ድረስ በክርስቶስ ትምህርት ላይ ቆይ። ተማር አንተ ተማሪ አንቺ። ዓለምን የምንማርክበት ኃይል የክርስቶስ ኑሮ ነው። የክርስቶስ ሕይወት ነው። ሶ እግዚአብሔርን መምሰል የሚፈይደው ፋይዳ አንዱ በእውነተኛ መንፈሳዊነት ያደግን በመጣን ቁጥር እግዚአብሔርን እየመሰለን በሄድን ቁጥር ዓለምን የምንማርክበት ኃይል ነው። ሶ ይጠራቸዋል። ዓለማውያን አይተው በቃ ይመጣሉ። እኔ ካንቺ ጋር ቸርች መሄድ ፈልጋለሁ። ቸርች አብሬሽ መሄድ ፈልጋለሁ። አብሬህ መሄድ ፈልጋለሁ ይሏችኋል። የት ነው አንተ የምትሄድበት ቦታ ተወስደኛለህ ይሏችኋል። ወላጆች ይደውሉና እባክህ ልጄን አንተ ጋር አንተ የምትሄድበት ቦታ ውሰድ ምናምን ይሏችኋል። ኑሮ ከሌለስ አትማርክም። እንዳውም አንዳንዶች ተማርከው ሄደዋል። ተማርከው ሄደዋል። ህይወታቸው አኗኗራቸው ዓለማዊ ነው። ባለማውያን ተማርከዋል። ህይወታቸው ክርስቶስን የመሰለ ታላቅ ህይወት ተቀብለው ዓለማዊነት ህይወታቸውን በዝብዞ በላው። እናንተ ሰዎች አስተውሉ። ዛሬ ዓለምን በክርስቶስ ትምህርት የምንማርክበት ኃይል የክርስቶስ ህይወት ነው። እግዚአብሔርን መምሰል እውነተኛ መንፈሳዊነት የጠፋብን እንቁ የደበቅነው እንቁ የጣልነው እንቁ ገብቷችኋል። ተጽኖ በማንፈጥርበት ዓለምን በማናድንበት መንገድ ስንኳትን የተገኘነው እውነተኛ መንፈሳዊነትን ወርውረን በኮንፈረንስ ዓለምን ለማዳን እንውተረተራለን። በመድረክ ማሸብረቆች ሰዎችን ልንማርካቸው እንሞክራለን። እነዚህ ቴክኒካል ነገሮቻችን መድረካዊ ነገሮቻችን የሆነ ሚዲያዊ ነገሮቻችን ሰውን ለዘላለም ህይወት የምንጠራበት መንገድ ይሆናል እንጂ ሰውን ለዘላለም ህይወት የሚጠራው ህይወታችንና ስብከታችን ሲደመር በዚህ በኤፌሶን ምዕራፍ 5 ከ1 እስከ 10 ላይ አንዋኗርን ነው የሚተርከው። ክርስቶስ ያደረገውን ነገር በመናገር እናንተ መኖር ያለባችሁ ኑሮ ክርስቶስ እንደኖረው አይነት ነው። ለቅዱሳን የሚገባ የተባለ ኑሮ አለ። ለክርስቶስ ወንጌል እንደሚገባ መኖር የተባለ ነገር አለ።
ከነርሱ ጋር ተካፋይ አትሁኑ። እናንተ ቀድሞ ጨለማ ናችሁ ነበራችሁ፣ አሁን በጌታ አብርሃም ናችሁ። አናኗራችሁ እነሱን መምሰል የለበትም። እነሱን ማምጣት የሚችል የክርስቶስን ትምህርት ሰዎች እንዲቀበሉት የሚያደርግ ኑሮን መኖር አለባችሁ። ኦኬ ስሙኝ አንድ ነገር። ለክርስቶስ ወንጌል እንደሚገባ ኑሩ ይላል መጽሐፍ ቅዱስ ሲናገር። ፊልጵስዩስ ምዕራፍ 1 ቁጥር 27 ምንድነው የሚለው? ፊልጵስዩስ ምዕራፍ 1 ቁጥር 27 እኮ እንደዚህ ነው የሚለው፣ ይሁን እንጂ መጥቼ ባየዋችሁ ወይም ብርቅ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ። ስለ ወንጌል ሃይማኖት ወይንም ስለ ወንጌል እምነት እየተጋደላችሁ በአንድ መንፈስ እንድትቆሙ ስለ ኑሯችሁ እሰማ ዘንድ። ኑሮ የሚለው ጋር ነው ትኩረቱ። ለክርስቶስ ወንጌል እንደሚገባ ኑሩ። ለክርስቶስ ወንጌል እንደሚገባ ኑር ማለት ትክክለኛውን የክርስቶስ የህይወቱን ምልልስ ግለጥ። የክርስቶስ ወንጌል ያለ ክርስቶስ ህይወት ተጽኖ አይፈጥርም። ለክርስቶስ ወንጌል እንደሚገባ መኖር የወንጌሉን ትምህርት በወንጌል ስብከት ከዳንን በኋላ የወንጌሉ ትምህርት ስለ ዓለም ያስተማረንን፣ ስለ ኃጢአት ያስተማረንን፣ ስለ ዓለማዊነት ያስተማረንን፣ ስለ ፍቅር ያስተማረንን፣ ስለ ህብረት ያስተማረንን፣ ስለ መሰጠት ያስተማረንን የወንጌሉን ትምህርት ለሌሎች ስለ መኖር ምሳሌ ስለ መሆን ለሌሎች ስለ መጠንቀቅ ያስተማረንን ትምህርት እሱን ትምህርት ኑሩት። ምንድነው የክርስቶስ ትምህርት? የክርስቶስ ትምህርት ከዓለም መጠበቅ፣ ከዓለም እድፈት መጠበቅ፣ ብርሃን ሆኖ መመላለስ፣ በጽድቅ ኑሮ እግዚአብሔርን ማሳየት በሕይወት። ይሄ ነው የክርስቶስ ትምህርት። ይሄ ነው የክርስቶስ ስብከት ወገኖቼ፣ ሌላ እኮ አይደለም። እንደ ክርስቶስ ትምህርት መመላለስ አለብን። ለምን? የክርስቶስ ወንጌል በዓለም ተጽኖ አድርጎ ሌሎችን እንዲማርክ፣ የክርስቶስ ወንጌል በኃይል እንዲገለጥ ፓወርለስ እንዳይሆን። አያችሁ፣ ተሰሚነታችን እንዲመለስ ትፈልጋላችሁ? ተጽዕኖ እንድንፈጥር ትፈልጋላችሁ? ካተካራውጡ ወንጌልን በስነ ስርዓት ስበኩት። ወንጌልን በኃይል ስበኩት። ወንጌል በራሱ የሚነደው ነገር አለ፣ ግን በተናደ ህይወት ወንጌልን ይነዳል ብለህ ይዛት ትውጣ። ህይወት የተናደ ከሆነ መልእክትህ አይነድም ወጥቶ። አየ ቦምብ ውስጡ የከሸፈ ከሆነ ነቅለ ብትወረውረው ተጽዕኖ አያመጣም። ውስጡ የከሸፈ መሆን የለበትም። የቦምብነት መነቀሉና መወርወሩ ሳይሆን ውስጡ ያለው ኃይል ነው። የህይወቱ ኃይልኛ ውስጥ ሳይኖር ስብከቶቻችንን ብንወረውር በተለያየ መንገድ የሚያመጣው ተጽዕኖ የለም ፈንድቶ። ተጽዕኖ መፍጠር ካስፈለገ ለክርስቶስ ወንጌል እንደሚገባ በመኖር ዓለምን በክርስቶስ ወንጌል እንማርካለን። ዓለምን በክርስቶስ ወንጌል በወንጌል ስብከት ብቻ ሳይሆን በወንጌል ኑሮ ነው የምንማርከው። ያ የወንጌል ኑሮ እውነተኛ መንፈሳዊነት ወይንም እግዚአብሔርን መምሰል ተብሎ ይጠራል። እግዚአብሔርን የመምሰል አጠቃላይ መልእክቱ ምንድን ነው? ለምንድን ነው እግዚአብሔርን የምንመስለው በዓለም? እግዚአብሔርን የምንመስልበት ምክንያቱ ትልቁ የመጀመሪያው እግዚአብሔርን በመምሰል ለጠፋው ዓለም ሕይወቱን እንድንገልጥ ነው፣ ብርሃን በመሆን። በመቀጠል የእግዚአብሔር መንግሥት ሕይወቱ ባላቸው የሚወረስ መንግሥት ነው። ስለዚህ ሁለት ነገር አትርሱ። የእግዚአብሔር መንግሥትን ሕይወት መግለጥ ለእናንተ ነው፣ ለጠፋው ዓለም ነው። የፕሮግራም ማድመቂያ አይደለም። አዎ ይገባኛል። አሁን እግዚአብሔርን መምሰል ሰው ሲማር ብዙ ላይ ማርከው ይችላል፣ ላያነቃቃው ይችላል። ለምን? እግዚአብሔርን መምሰል ብዙ ነገር የሚያስክድ ስለሆነ፣ ብዙ ነገር የሚነካ ስለሆነ። ግን እነግራችኋለሁ፣ እግዚአብሔርን መምሰል የወንጌል መልእክታችን ጉልበት ነው። እግዚአብሔርን መምሰል የወንጌል ትምህርታችን ጉልበት ነው። እግዚአብሔርን መምሰል የአገልግሎታችን ጉልበት ነው። ዓለማዊነትን ተላብሳችሁ ክርስቶስን ልትገልጡት አትችሉ። ክርስቶስ የሚገለጠው እግዚአብሔርን ለመምሰል ዕለት ዕለት ራሳቸውን በሚያስለምዱ ቅዱሳን በኩል ነው። የጌታችን የኢየሱስ ክርስቶስ
تقانا سلام كمن فساتشو غاريهون زيابيرن بممسل دنقلت زيابير يردان شالوم.